Thank you everyone for coming. My name is Abiy Ahmed. I'm going to present my PhD proposal entitled with Social Capital and its role in traditional conflict resolution in Ethiopia, where the case interreligious conflict in Jimma. አቶ አብይ የጠቅላይ ሚኒስትርነት ሹመትን ሲጎናጸፉ የበርካቶችን ልብ ያማለለ የማነቃቂያ ንግግር በፓርላማ ማሰማታቸው ይታወሳል። ጠቅላዩ የሀገሬውን ልብ ይነካሉ ብሎ የገመቷቸውን አገላለጾች ከየመዝገቡ ለቅሞ ያመጡ በሚመስል መልኩ ንግግራቸው በተቃዋሚ ጎራ የተሰለፉትን ሁሉ እንደ ወጀብ እያማታ ወስዷቸዋል። አቶ አብይ ስልጣናቸውን በተረከቡ በመጀመሪያ ቀናት በየክልል ከተሞች እየተዘዋወሩ ሆን ብለው በክልሉ የፍራ ቋንቋ ንግግር እያደረጉ ይገኛሉ። ጅጅጋ ላይ በሶማሊኛ፣ አምቦ ላይ በኦሮምኛ፣ መቀሌ ላይ በትግርኛ፣ ጎንደርና አዲስ አበባ ላይ በአማርኛ። ይህን ማድረጋቸው እንዳበሻ ላለ ጆሮም ሲኮረኩሩት እንባው ለሚቀድመው ህዝብ አንጀቱ ስር ለመዝለቅ እንደሚያሳልጣቸው የተረዱ ይመስለኛል። አቶ አብይ ከተመረጡበት ዕለት አንስቶ ህብረተሰቡ በተለይም ደግሞ አክቲቪስቱ ክፍል ስለነጻነት የተጀመረውን የትግል መነቃቃት አስጠብቆ መጓዝ እንጂ በባለስልጣናቱ ሞቲቬሽናል ንግግር መዋዠቅ እንደሌለበት ደጋግሜ ለመጠቆም ሞክሬያለሁ። ጠቅላይ ሚኒስትሩን ጠቅልሎ ያዛቸው ድርጅታቸው ተጨባጭ የሆነ አቋምና አስተላለፍ ለውጥ አለማድረጉን ግምት ውስጥ አስገብተን ቀጣዮቹን የስራ ዓመታት በንቃት መከታተል ተገቢ ነው እላለሁ። አቶ አብይ በአንድ ወቅት ያለቃዬ አለቃ አለቃ ነበሩ እንደ ቅድማያት ማለት ነው። ሁለት ሶስት ጊዜ ሰብስበውኛል። ከዚያ በላይ ግን በመስሪያ ቤቱ ስለሳቸው በስፋት የሚወራውን ከየት እንደመጣ መናገር የማልችለውን ወሬ ሰማ ነበር። እነዚያን ወሬዎች በቅርበት ማጣራት ብችል ኖሮ ምናልባት ዛሬ ጥሩ የመረጃ ግብዓት መሆን ይችሉ ነበር። አቶ አብይ በተመረጡበት ዕለት ኢቲቪ እርሳቸውን የግል ማህደር በመክፈት ስለ ትምህርት ዝግጅታቸው የተወሰኑ መረጃዎችን አጋርቶናል። ጠቅላዩ የመጀመሪያ ዲግሪያቸውን በኮምፒውተር ምህንድስና ይስሩ እንጂ ዶክትርናቸውን በሰላምና ግጭት መፍታት ዙሪያ ነበር የተቀበሉት። የዶክትርና ጥናታቸው በቅንነት የተሰራ ከሆነ አሁን ላይ ላሉበት የስራ ኃላፊነት ጥሩ ሊያዘጋጃቸው ይችል ይሆናል። ከእርሳቸው ቀደም የነበሩ አመራሮች አብዛኛዎቹ ለሰላምና ግጭት አፈታት በቂ ግንዛቤ ከማጣታቸው በተጓዳኝ ችግርን እንደ መዝናኛ መፍጠር የሚቀናቸው ይመስለኛል። ችግርን ከስሩ መንቀል ከስልጣን መነቀል ጋር እየተመሳሰለባቸው ሰላማዊ ጥያቄዎችን በደም ሲያጨቀዩ ኖረዋል። ባለፈው ሳምንት መጀመሪያ ላይ አቶ አብይ ለአዲስ አበባ ዩኒቨርሲቲ የሰላምና ሴኩሪቲ ጥናት ክፍል ያቀረቡት የመመረቂያ ጽሑፍ ስካንድ ኮፒ ከአንድ ወዳጅ ደረሰኝ። ጽሑፉ በተለያዩ ምክንያቶች መነበብ ያለበት መሆኑን ለመረዳት ጊዜ አልፈጀብኝም። በመጀመሪያ ደረጃ የአቶ አብይን የትምህርት ዝግጅት ግንዛቤያቸውን እንዲሁም ግጭትን ሲረዱና ሲተነትኑ ምን ይመስላሉ የሚለውን ለማወቅ የመጀመሪያ ደረጃ መረጃ ይሰጣል። በሁለተኛ ደረጃ ጽሑፉ በጅማ ዞን ተከስቶ የነበረው የሃይማኖት ግጭት ዙሪያ ስለሚያወጠነጥን ዶክተሩ ሃይማኖቶችን የሚያዩበት መነጽር ይጠቁማል። በጅማ ዞን በሙስሊሞችና ክርስቲያኖች መካከል የተከሰተው ደም አፋሳሽ ግጭት በአቶ አብይ በራሳቸው ሲገመገም መታዘብ መጻኢ የሥራ ዘመናቸውን በተመለከተ ሚዛናዊ አቋም እንዲይዝ ይረዳናል። በሶስተኛ ደረጃ የአቶ አብይን ማንነት በተለይም አካዳሚክ ማንነት ከስሚ ሳይሆን ራሳቸው ቁጭ ብለው ካዘጋጁት መጽሐፍ መገንዘብ ለእውነታው ቀረብ ያለ መረጃ ይሰጣል። የዶክትርና ጽሑፉ ለትምህርት ክፍሉ ገቢ የተደረገው በኖቬምበር 2016 በመሆኑ ከሞላ ጎደል የአቶ አብይን የቅርብ ጊዜ አመለካከት ይወክላል ለማለት ያስደፍራል። ከከፍተኛ የመንግስት ኃላፊነት ራቅ ብለው ስላዘጋጁትም ያለማንም ተጽዕኖ ልባቸው ውስጥ ያለውን አቋም እንዳሰፈሩ በእርግጠኝነት መናገር ሳይቻል አይቀርም። በዚህና በሌሎችም ምክንያቶች ጽሑፉ የፈጀውን ወቅት ቢፈጅ መነበብ አለበት እላለሁ። በየእርከኑ ያሉ አክቲቪስቶች የአቶ አብይን ጥናታዊ ጽሑፍ ተመልክተው ግምገማ ቢሰጡበት መልካም ይመስላል።
የአቶብይም ፖለቲካዊ አስተላለፍ ለመለየት ከታዮቹን የሥራ መታት ከመጠበቅ ባሻገር ከርሳቸው መጠበቅ የሚገባና የማይገቡን ነገሮች ከዚህ ጽሑፍ መረዳት ብንችል ጥሩ መስሎ ይሰማኛል። ለማንኛውም ከ166 ገጾች የተዋቀረውን ይህን የዶክትርና ጥናት አቅም በፈቀደ መልኩ በንቃት አንብቤ የቀሰምኳቸውን ቁም ነገሮች እንደሚከተለው ላስቃኛችሁ ወደድኩ። በቅድሚያ ሁለት ነገሮችን ላስታውስ። አንደኛ፣ እንደ ፈረንጆቹ አቆጣጠር በ2006 በጅማ ዞን ተከስቶ የነበረውን የሃይማኖት ግጭት በተመለከተ ጥፋተኛው ሙስሊምም ይሁን ክርስቲያን በሕግ መዳኘት አለበት። የኔ ወገን ወይንም እኔ እንዲረታ የምፈልገው አካል በደለኛ ከሆነ በተበዳይ ወገን መሰለፍ ከኔ የሚጠበቅ የሞራል ልዕልና ነው። በዚህ ጽሑፌ ደራሲው ክስተቱን ያቀረበበትን መንገድ ከመገምገም ባለፈ ለምን ሙስሊሙ እንዲህ ይባላል የሚል ወገንተኝነት ውስጥ አቅም በፈቀደ መልኩ ላለመግባት ጥሬያለሁ። ሁለተኛ፣ ይህንን የዶክትርና ጽሑፍ አስመልክቼ ግምገማ የንሳፈት ከአካዳሚክ ምልከታ ወይንም ክስተቱን በቅርብ ከማወቅ አንጻር ሳይሆን ከዛ መለስ ባሉ የአቀራረብ ዘዬዎች ተነስቼ መሆኑን ለመጠቆም ወዳለሁ። የዶክተር አብይ ጽሑፍ የሚያውጠነጥነው ሶሻል ካፒታል የሚል ጽንሰ ሐሳብ ላይ ነው። ሶሻል ካፒታል ማለት ዜጎች እርስ በርሳቸው በሚኖራቸው መልካም መስተጋብር፣ መተማመን፣ መረዳዳት እና ሌሎችም ማህበራዊ ትስስር አማካኝነት ሀገሪቱ የምታተርፈው ህብረተሰባዊ አቅም ማለት ነው። ሶሻል ካፒታል አንድን ሀገር በማበልጸግ ላይ ልክ እንደ ነዳጅ፣ ማዕድንና ሌሎች ካፒታሎች የራሱን ተጽዕኖ ያሳድራል። ዜጎች ህብረተሰባዊ አቅም ማጎልበት ካልቻሉ እንደ ማዕድን ያሉ ካፒታሎቻቸውን በመጠቀም ረገድ ከባድ ወደሆኑ ግጭቶች ሊያመሩ ይችላሉ። አገርም ትቆረቆዛለች። ሶሻል ካፒታል አብሮ በመስራት ይጎለብታል፣ በጸብና በግጭት ደግሞ ይከስማል ይላሉ ዶክተሩ። ግጭት በተከሰተ ቁጥር የዜጎች ትስስር ይላላል፣ መተማመናቸውም ጥያቄ ውስጥ ይወድቃል። በዚህም የተነሳ ሌሎች ካፒታሎችን ሞቢላይዝ የማድረግና አገርን የማልማት አቅማቸው ይዳከማል። በተቃራኒው ግን ሶሻል ካፒታል በጠነከረና በለመለመ ጊዜ ለግጭት ሊዳርግም ይችላል። ዜጎች አንዱን ትስስራቸውን ከመጠን በላይ በማጥበቃቸው ምክንያት ሌሎች ትስስራቸውን ሊበጥሱ ይችላሉ። ለምሳሌ አንድ ሰው ከብሔሩ ተወላጆች ጋር የሚኖረው መረን የለቀቀ ትስስር የሌላ ብሔር ተወላጆችን ለማጥቃት ሊያነሳሳው ይችላል። በዚህ ረገድ በሁቱና ቱትሲ መካከል የተከሰተው ግጭት እንደ ምሳሌ መነሳት ይችላል። ይህም በተመለከተ ሰፋ ያለ ትንታኔ በጥናቱ ሰፍሯል። ዶክተር አብይ ሶሻል ካፒታልን የሚመለከት ዙሪያ ገብ አጀንዳዎችን ከዳሰሱ በኋላ እንደ ፈረንጆቹ አቆጣጠር በ2006 በጅማ ዞን በሚገኙ 5 ቀበሌዎች ተከስቶ የነበረውን የሃይማኖት ግጭት ያነሳሉ። የእርሳቸው ጽሑፍ ዓላማው ግጭቱ በዞኑ የነበረው ሶሻል ካፒታል ላይ አሳርፎት ያለፈውን ተጽዕኖ መመርመር ነው። ከግጭቱ መከሰት አስቀድሞ በቀበሌዎቹ የነበረው ከባቢ እንዴት እየተቀየረ እንደሄደ፣ ግጭቱ ሲከሰት የነበረው እልቂትና ከግጭቱ በኋላ የሰፈነው ያለመተማመን ድባብ ምን እንደሚመስል ለማስቀኘት ጥሯል። በሙስሊሙና በክርስቲያኑ መካከል የነበረውን ጥብቅ ትስስር ወይንም ሶሻል ካፒታል ምን ያህል እንደጎዳውና ይህንን ለመቀልበስ የተደረገውን ሙከራም ጽሑፉ ይዳስሳል። ከግጭቱ ማግስት በአንድ ቄስና በአንድ ሼክ የተወለደው ሪሊጂየስ ፎረም ፎር ፒስ የተሰኘው ግብረሰናይ ቡድን ግጭቱን ለማብረድ ያከናወናቸውን ተግባራት በመዘርዘር ዶክተሩ የራሳቸውን ጥቆማ አክለው ጽሑፉ ይጠናቀቃል። ዶክተር አብይ መረጃዎችን ያጠናቀሩት መጠይቆችን በመበተን ኢንተርቪዎችንና ውይይቶችን በማከናወንና ሰዎች የሚሰበሰቡባቸው አጋጣሚዎች ላይ በአካል በመገኘት እንደሆነ ያስረዳሉ። የ2006ቱን ሃይማኖታዊ ግጭት በተመለከተ መነሻ ክስተቱን እንዲህ ያስቀምጡታል። ወቅቱ የመስቀል ዋዜማ የዳመራ ምሽት ነው። ሙስሊሞች የዳመራው እሳት የሚለኮስበት አካባቢ ለመስጊድ ቀረብ ያለ ቦታ ስለነበር በዓሉ ራቅ ብሎ እንዲከበር ያሳስባሉ። ዳመራው በሚበራበት ቦታና በመስጊዱ መካከል አንድ ፖሊስ ጣቢያ ነበር። ይሁንና ፖሊስ ጣቢያው ቀደም ብሎ ተነስቶ ስለነበር መስጊዱና ዳመራ ቦታው ትይዩ ሆነዋል። ክርስቲያኖቹ ግን ቦታው ለወትሮ ዳመራ የሚበራበት ስለነበር ቦታ መቀየሩን አልተቀበሉትም።
ጉዳዩን ለማብረድ ከሁለቱም ወገን የሆኑ ሽማግሌዎች ለውይይት ይቀመጣሉ። የሽማግሌዎቹ ውይይት እምብዛም ያላስደሰተው አንድ የሙስሊም ወገን ድንጋይ አንስቶ ወደ ሽማግሌዎቹ ቢወረውር ከክርስቲያኖቹ ወገን አንዱን ይፈነክታል። ሰውየው ጭንቅላቱ ላይ መጠነኛ ጉዳት ደረሰበት። አመሻሹ ላይ የሰውየው ልጅ ከስራ ሲመለስ አባቱ በሙስሊሞች ድንጋይ ተፈንክቶ መጎዳቱን ሲያስተውል ምንሽሩን ይዞ በንዴት ወደ መስጂድ አቀና። በወቅቱ ሰላት ሰግደው ሲወጡ ያገኛቸውን ሰዎች ተኩሶ ገደለ። የዚህን ጊዜ ተፋጦ የቆየው ህዝብ ወደ ለየለት ብጥብጥ ገባ። ዶክተር አብይ ክስተቱን በዚህ መልኩ ያስቀምጡት እንጂ በሙስሊሙና በክርስቲያኑ መካከል የነበረው መልካም መስተጋብር በሁለት አበይት ምክንያቶች ሲሸረሸር ቆይቷል ይላሉ። አንደኛ፣ ከቀዝቃዛው የዓለም ጦርነት ማግስት መካከለኛውን ምስራቅ ለመቆጣጠር በሚል የአረብ ሀገራት በተለይም ደግሞ ሳውዲ አረቢያ የተለያዩ የእስልምና ሴክቶችን እየፈበረከች ወደ ሀገራችን እንዲገቡ ማድረጓ ነው። ይኸውም በዋናነት የወሃብያና የሰለፍያ አስተሳሰብን በማራገብ ሰርጾ የቆየውን የሱፍያ ሴክት በመሸርሸር መካከለኛው ምስራቅና የአፍሪካ ቀንድ ሀገራትን ለመቆጣጠር ችላለች። ሳውዲ አረቢያ በተለየ መልኩ መዲና ዩኒቨርሲቲ እየተባለ በሚጠራው ተቋም የነጻ ትምህርት ዕድል በማመቻቸት የወሃብያና ሰለፍያ ሴክቶችን የሚያጠኑ ወጣቶችን በማሰልጠን ወደ ቀያቸው ተመልሰው ተጽዕኖ እንዲፈጥሩ ታደርጋለች ይላሉ ዶክተር አብይ። ሁለተኛው ምክንያት ደግሞ የደርግን መውደቅ ተከትሎ የጸደቀው የኢፌድሪ ህገ መንግስት የሃይማኖት ነጻነትን በማክበሩ ከኦርቶዶክስ ክርስትና ውጭ ያሉ እምነቶች መነቃቃት ጀምረው ነበር። በሶማሊያና ሱዳን ጠረፍ ተመደበው የነበሩ የደርግ ወታደሮች ኢህአዴግ ሲገባ ተሰማርተው በነበሩባቸው የጠረፍ አካባቢዎች ይሰበኩ የነበሩ ጫፍ ረገጥ የእስልምና አስተሳሰቦችን ይዘው መጥተዋል ይላል የዶክተሩ ጥናት። በመሆኑም በመካከለኛው ምስራቅ የፖለቲካ የበላይነትን ለመጎናጸፍ የተፈበረኩት ወሃብያና ሰለፍያ ሴክቶች የኢፌድሪ ህገ መንግስት የፈጠረውን የሃይማኖት ነጻነት ክፍተት ተጠቅመው በስኮላርሺፕና መሰል መንገዶች ወደ ሀገራችን ዘልቀው ገብተዋል። የቀድሞ የደርግ ወታደሮችም ጠረፍ ላይ ከቀሰሟቸው ጫፍ ረገጥ አመለካከቶች ጋር አዳምረው አዳዲሶችን ጸረ ሱፊያ ሴክቶች ተቀብለዋቸዋል። ከላይ እንደጠቀስኩት ዶክተር አብይ መረጃዎቹን አገኘዋቸው ያሉት ለጉዳዩ ይቀርባሉ የተባሉ ሰዎችን በማነጋገር ነው። ይሁንና እኔ ሙስሊም እንደመሆኔ መጠን ወሃብያና ሰለፍያ ተብሎ በግርድፍ የቀረበው ሐሳብ ብዙ ምርምር የተደረገበት እንዳልሆነ መገመት እችላለሁ። ወሃብያ በሳውዲ ፖለቲካ ውስጥ ከቀዝቃዛው የዓለም ጦርነት በፊት ሰርጾ የቆየ አስተሳሰብ ነው። ሰለፊያም ቢሆን በባህሪው ሙስሊሞችን ዲፖለቲሳይዝ ወይንም ፖለቲካን እንዲሸሹ የማድረግ ባህሪ ያለው ሙስሊም ካልሆኑ አካላት ይልቅ ሙስሊም የሆኑት ላይ የሚያተኩር አመለካከት ነው። የተክፊር አስተሳሰብም እንኳ ትኩረቱ ሙስሊም ካልሆኑ ግለሰቦች ይልቅ ሙስሊም የሆኑት ላይ ነው። ሙስሊሞችን ካፊር ይላሉ ስለሚባሉ እኮ ነው ተክፊር የተባሉት። ሙስሊም ያልሆኑትንማ ሁሉም ሴክት ካፊር ማለቱን አይተውም። ተክፊሮች ባስ ሲል ግጭታቸው ከመንግስት ጋር ነው። ግብር አለመክፈል፣ መታወቂያ አለማውጣት፣ በህግ አለመዳኘትና መሰል ችግሮች አሉባቸው። ይሁንና ተቃርኗቸው ከሌሎች እምነት ተቋማት ጋር ሳይሆን በዋናነት ከመንግስት ጋር ነው። እነዚህ ሴክቶች ሀገራችን ላይ የነበረውን መቻቻል በቀጥታ ለማጥቃት መዋቅራቸውም አይፈቅድም። ራስን በማነጽ አስተሳሰብን በማጽዳት እምነትን በማጠንከር ላይ ያተኮሩ ስለሆኑ በሀገራችን ኮንቴክስት ከሙስሊሙ ራስ ፈቀቅ ማለት አልቻሉም። ይሁንና እነኚህ ሴክቶች የሱፍያውን የተሳሳተ አመለካከት በመተቸት ላይ ጠንከር ያለ ብትር ማሳረፍ በመቻላቸው በርካቶችን በተለይም ወጣቶችን በጎናቸው አሰልፈዋል። በመንግስት ቤት አገሪቱ ላይ የሃይማኖት መቻቻል አለ የሚባለው የሱፍያው አስተሳሰብ ግምት ውስጥ ገብቶ ስለሆነ ሱፍያው የሚገጥመው ማንኛውም ተግዳሮት የሃይማኖት መቻቻሉን አደጋ ላይ የሚጥል ተደርጎ ነው የሚታሰበው። ለዚያም ነው የሃይማኖት መቻቻሉ እየተሸረሸረ ነው የሚለውን ሐሳብ ለማስረዳት መንግስት የሚጠቀመው ሐጂ ከሌ ታቦት ይሸኙ ነበር የሚል ምሳሌ ብቻ ነው። ሙግቱ ራሱን ችሎ መቆም ስለማይችል ተጨባጭ የሆነ አመክንዮ አይቀርብለትም። ይልቁንም አምናና ዘንድሮን በማነጻጸር እንዲህ ታደርጉ ነበር ዘንድሮ ግን ተዋችሁት፣ እንዲያ ትሆኑ ነበር ዛሬ ግን ተቀየራችሁ ከማለት አይዘልም። በዶክተሩ ጽሑፍም የታዘብኩት ይህንኑ ነው። ዶክተሩ በሙስሊሙና በክርስቲያኑ መካከል የቆየውን መልካም መስተጋብር ወይንም ሶሻል ካፒታል እንዴት እንደፈረሰ ለማስረዳት ወሃብያና ሰለፊያ
በሱፊያ ላይ ያሳረፉትን ያስተሳሰበት ትር ለማጉላት ይሞክራል። ሶሻል ካፒታሉ ከሱፊያ ውጭ ሊዳብር አይችልም የሚል ቅድመ አስተሳሰብ ወይንም ፕሪሚስ ካለ የጥናቱ ውጤት መልካም አይሆንም። የፌዴራል ህገ መንግስት የብሔሮችን ነጻነት ሲያውጅ አንድ አይነት ይመስሉን የነበሩ ብሔሮች ሲከፋፈሉና የራሳቸው ማንነት ሲያውጁ ተመልክተናል። በጥልቀት ስንመለከታቸው በርግጥም የሚለያዩ ሆነው አይተናቸዋል። ስልጤና ጉራጌ ብሔሮችን እንዳብነት ማንሳት ይቻላል። በሃይማኖቶቹ መካከለ የነበረውም ራስን የመግለጽ ባህሪ በዚህ መልኩ መቃኘት አለበት። በተለምዶ ሱፊያ የሚባለው ሴክት በአጼዎቹ አስገዳጅነት ታቦት ይሸኝ ከነበረ ዛሬ ህገ መንግስቱ የፈቀደለት ጊዜ የሚያምንበትን ቢፈጽም ለምንድነው መቻቻሉ ተናደ የሚባለው? መቻቻሉ የሚናደው ታቦቱ አይወጣም ብሎ ግብ ግብ ቢፈጠር ነበር። ሙስሊሙ ህብረተሰብ ለዘመናት ይደርስበት የነበረው ጫና ከብዙ የሃይማኖቱ አስተሳሰቦች ጋር የሚጣረሱ ተግባራትን እንዲፈጽም አስገድዶት ነበር። ነገር ግን በኢፌድሪ ህገ መንግስት አማካኝነት ቀንበሩ ሲነሳለት ራሱን በሚያምንበት መልኩ እየገለጸ ይገኛል። መንግስት ሱፊያና ሰለፊያ ያለ ለወትሮ የሚጠቀማቸው አነጋገሮች ራስን በነጻነት መግለጽ ከመቻልና አለመቻል ጋር የሚያያዙ ቃላት እንጂ መልካም መስተጋብሩን ከመናድና አለመናድ ጋር የሚገናኙ አልነበሩም። የሱፊ ሰለፊ ፍትጊያ በእስልምና ቅጥር ግቢ ውስጥ የሚያጠር ግለሰቦችን በማጥራትና እምነትን በማስተካከል ላይ ያተኮረ የውስጥ ጉዳይ እንጂ ከሌሎች ሃይማኖቶች ጋር የሚተናነቅ አይነት ባህሪ አልነበረውም። ይሁንና የሃይማኖት መቻቻሉ በሱፊያ መንገድ ብቻ ነው የሚገኘው ተብሎ ከታሰበ ሱፊያው ላይ የሚደረገው ማንኛውም ማስተካከያ መቻቻሉን የሚንድ ተደርጎ መታሰቡ አልቀረም። ከኢፌድሪ ህገ መንግስት በኋላ ብሔሮችን መጨፍለቅ እንደማይታሰበው ሁሉ ሃይማኖቶቹንም ማዋዋጥ የሚታሰብ መሆን አልነበረበትም። አቶ አብይ አሁን ከጨበጡት በትረስልጣን አንጻር ይህን ጉዳይ በጥልቀት መርምረውት በሆነ ኖሮ ብዬ ተቆጭቻለሁ። ዶክተር አብይ ግጭቱን ለማቀጣጠል አገልግሎት ላይ ውለዋል ብለው ከጠቀሷቸው ግብአቶች አንዱ ለጂሃድ የሚያነሳሱ መንዙማዎች ናቸው ይላሉ። መንዙማ በተለምዶ በሱፊያው ክፍል የሚዘወተር ነው። ሱፊያው ደግሞ ወደ ጂሃድ ሊያነሳሳ የሚችል መድህና ግጥም እንደማይኖረው ዶክተሩ ምስክር ናቸው። በእኔ እውቀት ዶክተሩ የጠቀሱትን አይነት መንዙማ ፈልጎ ማግኘት የሚቻል አይመስለኝም። ምናልባት ከመንዙማ ይልቅ ነሽዳ ተብሎ የሚታወቀውን አርት ለማለት ፈልገው ይሆናል። እንዲያ ከሆነ ጥናቱ መረጃን በማጠናቀሩ ሂደት ላይ የነበረበትን ቸልተኝነት ማሳያ ሊሆን ይችላል። ዶክተር አብይ በጽሑፋቸው ውስጥ በተደጋጋሚ ወደ ቀድሞ እስልምና መመለስ የሚል ሀረግ ይጠቀማሉ። ምናልባት የቃላት ስንጠቃቃል ሆነብኝ አገላለጹ ከዚህ ቀደም በጭቆናዎች ሼፕ የተደረገውን የሱፊያ አካሄድ ሸክሙን እንዳያራግፍ ማድረግ ይመስላል። ሱፊያው ከሞራል ልዕልናው አንጻር ያከበራቸው መቻቻሎች እንዳሉት ሁሉ በግድ የተጫኑበትና እንዲውጥ የተደረጉ ነገሮችም አሉበት። ነገሮችን በቅንነት ለሚገመግም ሰው ወሃቢዝምና ሰለፊዝም ዋነኛ መርሃቸው እነኚህን በግድ የተዋጡ አመለካከቶችን ማስተፋት ብቻ መሆኑን በቀላሉ ይረዳል። ከኢፌድሪ ህገ መንግስት በኋላ የሃይማኖት መዋዋጦችን አስቀርቶ የሃይማኖት መቻቻሎችን ማዳበር እንጂ እንደ ቀድሞ አሰራር ሱፊ ካልተመለሰ የተፋቸውን ካልዋጠ መቻቻሉ አደጋ ላይ ነው ማለት ከንቱነት ይመስለኛል። የጅማውን የሃይማኖት ግጭት ያበረደው በአንድ ቄስና አንድ ሼህ ያላሰለሰ ጥረት እንደሆነ ዶክተር አብይ ያወሳሉ። ግለሰቦቹ በመካከላቸው የነበረውን መልካም ወዳጅነትና በህብረተሰቡ ዘንድ የተቸራቸውን ተቀባይነት በማጣመር ሪሊጂየስ ፎረም ፎር ፒስ የተሰኘ ማህበር በማቋቋም ደም የተፋሰሰውን ህዝብ በባህላዊ የእርቅ መንገዶች ይቅር አባብለዋል። ፎረሙ ከግጭቱ ማግስት የዞኑን የሃይማኖት መቻቻል ዘላቂ በሆነ መልኩ ለማስጠበቅ ብዙ ጥረቶችን አድርጓል ይላሉ ዶክተር። እንደ ዶክተር አብይ ገለጻ ይሄ ፎረም ካከናወናቸው መልካም ተግባራት መካከል የድምጻችን ይሰማ ሰላማዊ እንቅስቃሴ በመላ አገሪቱ ሲደረግ በጅማ ዞን እንዳይዛመት ማድረጉ ነው ይሉናል። ምንም እንኳን ዶክተሩ ይሄን አስመልክተው ሰፋ ያለ ትንታኔ ባያስቀምጡም ህዝበ ሙስሊሙ ሰላማዊ ጥያቄዎችን ከዳር ለማድረስ የታገለበትን የድምጻችን ይሰማን እንቅስቃሴ በምን መልኩ እንደታዘቡት አመላካች ይመስለኛል። ጽሑፉ በጥቅሉ የ2006ቱን የጅማ ክስተት አስመልክቶ ተጠያቂነቱን ሙሉ በሙሉ ወደ ሙስሊሙ ክፍል ሲያደርግ ይስተዋላል።
ከክስተቱ በኋላ የበርካታ ክርስቲያኖች ህይወት መመሰቃቀሉን፣ ቤት ንብረታቸው መውደሙን፣ ሰላማቸው መደፍረሱን በስፋት ያትታል። ከክስተቱ በፊትም ቢሆን ከሙስሊሞች ያሉት አካላት አናሳና መጤ ተደርገው ይቆጠሩ እንደነበር በማውሳት ለግጭቱም በር መክፈቱን ያስረዳል። በስተመጨረሻም ዶክተሩ ግጭቱን በመፍታት ረገድ ቢሰራባቸው የሚሏቸውን ሐሳቦች በመጠቆም ጽሑፋቸውን አሳርገዋል።